የግጥሜ ዋና ርዕስ ለአገልግሎት ሾሞኝ ታማኝ አድርጎ ቆጠረኝ ይላል። በጥሞና እንድታዳምጡ በኢየሱስ ስም አሳስባለሁ። የማይገባን ጸጋ ያልተገባኝን ክብር ከጨለማ ጉድጓድ ከስቃይ ባርነት አውጥቶኝ አስቀመጠኝ በፊቱ በዙፋኑ። እንደ ደግነቱ ልክ እንደ መዳኑ የጠራኝ በስሜ ለታላቅ አደራ የልቤን ጥማት የሚያረካ ውሃ በአገልግሎት አውድማ እንዲቆም አድርጎኝ ለዚች የላቀች ጥሪ በአክብሮት ለይቶኝ ለዚች የላቀች ጥሪ በአክብሮት ለይቶኝ የአገልጋይነት ካብ በአንገቴ ላይ አጠለቀ። የዓለምን ግርግር ከፊቴ ሰረቀ። የማይጠፋውን ብርሃን በውስጤ እንዲያበራ የፍቅሩን ወንጌል በዓለም እንዲዘራ የፍቅሩን ወንጌል በዓለም እንዲዘራ ማነኝና እኔ ለዚች የታመነ ከደካማው መራራ ታላቅ ሥራ ያመነ ለአገልግሎት ሾሞኝ በቁርጠኝነት ተክሎኝ ታማኝ አድርጎ ቆጠረኝ ምስጢሩን ገልጦልኝ ታማኝ አድርጎ ቆጠረኝ ምስጢሩን ገልጦልኝ አደራው የከበረ አደራው የጠበቀ በእግዚአብሔር እጅ ሲያዝ ልቤ ወደቀ። ታማኝነት ለእርሱ የሕይወቴ መለኪያ የእውነት መንገድ ነው የሰላም መተኪያ የእውነት መንገድ ነው የሰላም መተኪያ። ይህ አገልግሎት እኮ የሥልጣን መድረክ አይደለም፣ የኩራት መቆያም የትንቢቶች መንደርም አይደለም። የፍቅር መግለጫ የትሕትና መሠረት ለወገን መትጋት ነው ባልተለየ እውነት ለወገን መትጋት ነው ባልተለየ እውነት። ስለዚህ እኖራለሁ ለዚህ የጠራኝ አምላክ የታማኝነት ቃል በሕይወቴ አኑሮኝ እስከ መጨረሻው ድረስ በፍጹም መታዘዝ ለአገልግሎት ሾሞኝ ለውዳሴ መውረዝ ከሩቅ ጠርቶኝ ከአዋራው አውጥቶኝ የአገልግሎት ስም በላዬ ሸልሞ ታማኝ ነው ብሎኝ ለክብሩ ታድሞ አደራ ሰጣኝ ለልቡ እንዲስማማ የእምነት ዋስትና በቃሉ ተሰማ የእምነት ዋስትና በቃሉ ተሰማ። አልተመለከትኩም የራስን ድካም የጠራኝ ኃይል ነው የማይረስታው አቅም ለአገልግሎት ሾሞኝ በፊቱ አቁሞኝ ታማኝ አድርጎ በቸርነቱ ሾሞኝ ታማኝ አድርጎኝ በቸርነቱ ሾሞኝ። ይህ ታላቅ አደራ የውበት ዘውድ ነው ለልቤ የገባ የቃል ኪዳን ብርሃን ነው። በታማኝነት ሊቆም በፊቴ እንዲኖር ለታላቅ ጥሬው ልሁን አገልጋይ ፍቅር። ሁለት ገጽ አይበቃም የቸርነትን መጠን መዝገቡ ቢገለጥ ቢጻፍ ባይሆን በእርሱ ፊት ሲቆም በአደራ አጥሮኝ ታማኝ ነው ብሎ ሲጠራኝ ክብሩ ተሰማኝ። ታማኝ ነው ብሎ ሲጠራኝ ክብሩ ተሰማኝ። ታማኝነትን ዛሬ በፊቴ ላኖር እንደ ወርቅ ተፈትኜ ባልጠፋም ብኖር እግሮቼ ይራመዱ በቃሉ ጎዳና ልብሱ ይሁን ጽድቅ ሕይወቴ ምስክር ልብሴ ይሁን ጽድቅ ሕይወቴ ምስክር። አደራው የከበረ አደራው የረቀቀ በድካሜ ላይ ቆሞ ፍቅሩን ያሳቀቀ አምላኬ ይገዛለው በዚህ መነኛ እጅ በታማኝነት ልኖር እስከ ዘመነ እንጂ በታማኝነት ልኖር እስከ ዘመነ እንጂ። ሰው ቢጠረጥርም ቢተችም ቢያሳብ እርሱ ያወቀኝ አለ የልቤ ሳብ። ለአገልግሎት ሾሞኝ እኔን የረከሰ በጸጋው ውቅያኖስ ጭንቀቴ ተረከሰ። ሰው ቢጠረጥርም ቢተችም ቢያሳብ እርሱ ያወቀኝ አለ የልቤ ሳብ። ለአገልግሎት ሾሞኝ እኔን የረከሰ በጸጋው ውቅያኖስ ጭንቀቴ ተረከሰ። ዛሬ ለምናለው ጌታ ሆይ አጽናኝ አድርገው መቅረዛ ላይ ዘይትን አሙላኝ እስከ ፍጻሜ ቀን በታማኝነት መኖር
የቀራ ሕይወቴ ለአንተ ይሁን ክብር። እስከ ፍጻሜ ቀን በታማኝነት መኖር የቀራ ሕይወቴ ለአንተ ይሁን ክብር። ስለሰማችሁ አመሰግናለሁ። ጸጋ ይብዛላችሁ።